ገና ቢያልፍም እኛ ለልጆ አሪፍ ስጦታ ማምጣታችንን አላቆምንም። አሁን ደግሞ ልጆን እልል የተባለለት ፓይለት ልናደርግ በራሪ ሄሊኮፕተር ይዘን መተናል። ለአጠቃቀም ቀላልና አዝናኝ ከቤተሰብ ጋር ሆነ ብቻውን የሚጫወቱበት በራሪ ሄሊኮፕተር ሪሞትና ቻርጀር ያለው እስከ 15 ጫማ ከፍታ ከፍ የሚል ክንፎቹ ፕላስቲክ በመሆናቸው ህፃናትን አይጎዱም። ይደውሉልን፣ ያሉበት እናደርሳለን። ዋጋው ኪስ አይጎዳም፣ በ999 ብር ብቻ። ፀሐይን ከወጡ ከቀናት በኋላ ማዊና ወንድሞቹ ስራቸውን እየሰሩ ነበር። ተከፋፍለውም ስራቸውን ይሰሩ ነበር። ሁለቱ አሳ ሲያጠምዱ፣ አንዱ ምግብ እያበሰለ፣ የመጨረሻው ደግሞ ማዊ ሁሌም ለየት ያለ ነገር ያደርግ ነበር። አትጨነቅ አልማዋ፣ እንጨቱን በማንሳት ረዳውታለሁ። ይሄ ሞኝ ይወት እንጨቱ ይከብደዋል። ለምን መተህ ግንዱን በማንሳት አትረዳኝም? ማዊ እሺ ወንድሜ። ማዊ ግንዱን ሲያንጠለጥለው በአካባቢው የሚጫወቱትን ህፃናት ያስፈራራቸው ጀመር። ማዊ አውርደኝ! የማዊ ስራዎች ወንድሞቹን ያናድድ ነበር፣ ግን ሁሉንም ነገር ስለሚያከናውን ጎበዝ ነበር። ማዊ ሁሉንም ነገር ሲሰራ ጎበዝ ነው፣ ግን አሳ ማጥመድ ሲሆን መቀለዱን አያቆምም። እንደ ተመልካቾች ጄሊፊሽ ያስኩኝ። ማንም አይበላውም። ስንት አሳ ነበር ያስከው? ጄሊፊሹ እሱን ሳይጨምር ይህ ነዋ። ወንድሞቹ ሳፋውን አዩት፣ የሚዋኝ አሳም አዩ። ይሄ እኮ ትንሽ ነው፣ መጫወቻ እንጂ ምግብ አይደለም። እናንተ አሳ የምትይዙት ለመብላት ነው፣ ለወጥ ላድርገው ብዬ እኮ ነው። መንደርተኞቹ መጫወቻ አይፈልጉም፣ እራት እንጂ። እኛ የያዝነውን ተመልከት። ወንድሞቹ በርሜሎች ሙሉ አሳ እንደያዘው አሳዩት። ኦ ዋው፣ ብዙ አሳ ነው። ግን ጄሊፊሽ የላችሁም? ብዙ፣ ግን በቂ አይደለም። በአንተ ምክንያት እዚህ ቆይተን ያንተን ፋንታ ልናጠምድ ነው። ወይ! በዛ ምሽት ወንድማማቾቹ እሳት ከበው እየሞቁ ቁጭ አሉ። ማዊም እንቅልፍ ወሰደው። ለቋቋሙ አልቻልኩም። ማዊ አሳ ማጥመድ አይችልም። እስማማለሁ። ዛሬ ደሜን እያፈላው ነበር። የሆነ ነገር ልናረግ ይገባል። የነገውን አሳ ማጥመድ እቅድ አንንገረው። አሪፍ፣ ማን ያስማማል? ሁሉም ወንድማማቾች እጃቸውን አውጥተው ተስማሙ። ተስማምተናል፣ ነገ በጠዋት እንነሳ። በቀጣዩ ጠዋት ማዊን ሳያሳውቁት ሄዱ። እኔ ማዊ ነቅቻለሁ። ዛሬ አስደሳች ቀን ነው የሚሆነው። ኦይ፣ ሌሎቹ የት ናቸው? ማዊ ተመለከተና ወንድሞቹን አጣቸው። እሺ፣ ይህ ልክ አይደለም። ዛሬ ስራ ሳይሰጡኝ ሄዱ። ማዊ ወደ ባህር ዳሩ ሮጦ ወንድሞቹ ሲሄዱ አየና ተጣራ። ሄሎ ወንድሞቼ፣ ጥላችሁኝ እየሄዳችሁ ነው እንዴ? መምጣት የረሳችሁት? አይ
ሕይወትህን ለማዳን አሳ መያዝ አትችልም። ልክ ነው። ምናጠፋው ጊዜ የለንም። አዎ፣ ፀሐይ ወጥታ አትጠልቅም። አንተን ልረዳህ እኮ ነው። በፍጹም ማዊ፣ እንዴት እንደምታረዳን እኮ አይቻለሁ። ያንተ ስራ ማበላሸት ብቻ ነው። እሱ ያስቃል። ኧረ እባክህ ብልጡ፣ ለቀልድ ጊዜ የለንም። ግን ያኔ ስቀህ ነበረ። ማ እኔ? በፍጹም። ቻው ወንድሜ። ወንድማማቾቹ ሄዱ። ማዊንም ተናዶ ነበረ። የሆነ ነገር ላረግ ይገባል። ልረዳቸው ነበር ዛሬ። በውሳኔያቸው እንደተሳሳቱ አሳያቸዋለሁ። ቆይ። ድንገት ማዊ የሚያስፈልገውን ነገር አስታወሰ። አያቴ የሰጠችኝ የአሳ ማስገሪያ። ውይ፣ ረስቸው ነበረ። ማዊ አሳ ማስገሪያው ላይ ያለውን ችግር ለመፍታት ፈለገ። መጣውላችሁ። ምግብ፣ አሳዎች ትያዛላችሁ። ውሃው ማዕበል ወደ ወንድሞቼ ውሰደኝ። እንደተጣራም ማዕበል መጥቶ ማዊን ወደ ወንድሞቹ ጀልባ አስቀመጠ። ወይ ይቅርታ፣ እስኪ ጠጋ። ለምን መጣ? እዚህ የመጣሁት የዓለሙን ትልቅ አሳ ልይዝ ነው። አይ ተው እንጂ። የዓለሙን ትልቅ አሳ ዶልፊን የመያዝ ቦታ የለንም። ማረን። አዎ ተው እንጂ፣ እድሉን ስጠኝ። ተመልከቱ፣ አሪፉን አሳ መያዣ ይዣለሁ። አሳ መያዣ አይረዳህም። አያታችን ናት የሰጠችህ። ይቅርታ ግን አሳ ማስገሪያ ብቻ ሊረዳ አይችልም። እድሉን ስጡኝ። እሺ፣ አንድ እድል እንሰጥሃለን። ካልተሳካልህ ግን አሳ ማስገርን ለእኛ ተው። ለዘላለም እንዳትሞክረው። እሺ፣ ለዘላለም። በስተመጨረሻም ማዊ ተመለሰበትን። አሁን የድሮውን አሳ ማስገሪያ ጥበብና የወንድሞቹን ትንሽ እገዛ ነበረው። እሺ የባህር አሳዎች አዳምጦኝ። ትልቁ አሳ ወደ እኔ መጥቶ የመንደርተኞቼን ሆድ ይሙላ። ማስገሪያውን ወረወረውና ከባህሩ ጠልቆ ገባ። የሆነ ትልቅ ነገርም የያዘ ይመስላል። የሆነ ነገር ያስኩኝ። በዚህ ፍጥነት? አዎ፣ ግን ከባድ ነው። እርዱኝ። ወንድማማቾቹ ሊረዱት ያዙት። ይዘንሃል ማዊ። ሲታገሉ ምርጡን ለልጆ አሪፍ መጫወቻ ይዘንለው መተናል። ወደ ሮቦት የሚቀየር መኪና፣ በሪሞት በቀላሉ የሚቆጣጠሩትና አዝናኝ መጫወቻ፣ በቀላሉ ማይሰበር ጠንካራና የራሱ ጭፈራና ጨዋታ ያለው ውብ መጫወቻ። ይደውሉልን፣ ያሉበት ቦታ እናደርሳለን። ዋጋው ኪስ አይጎዳም። ማዊ ትልቅ ነገር ተመለከተ። ማዕበሉ እያደገ ነበረ፣ ግን ትልቅ ብቻ ሳይሆን ግዙፍ ነበረ። ሰዎቹም ወደ ባህሩ ሊጠጉ አሰቡ። ሰዎች ወደ ባህሩ ምዱት። እሺ ኑ ወንድሞቼ እንቅዘፍ። ሲቀዝፉም ማዕበሉ ያድግ ጀመረ። የሆነ ነገርም የሚጎተት ይመስላል። ነገሮች ተባባሱ። መሬትም ተንቀጥቅጦ ማዊና ወንድሞቹ እንደሚያመሳስላቸው ነገር መቼም ተስፋ አይቆርጡም። ወንድማማቾቹ ቀስፈው ለመሄድ ሞከሩ። ማዊም አጥብቆ ያዘ። ቀስ ብሎ ማዊ የሆነ ነገር ከባህሩ ሲወጣ አየ። ወይኔ! ወንድሞቼ ቢያዩት ይደነግጣሉ። ስሙ፣ ወደዚህ እንዳትዞሩ፣ ዝም ብላችሁ ቅዘፉ። እሺ፣ ቅዘፍ
በኃይል። እሺ። ማዕበሉ እንደገና በጣም ተንቀጠቀጠ። ቀጥሉ፣ እኔ ደህና ነኝ። ለምንድን ነው እንዳንዞር የፈለገው? እያጓጓኝ ነው። ባይ ቀስ ብዬ ልየው። መጥፎ ሐሳብ ነበረ። የማዊ ወንድም ዞረና ትልቅ ማዕበል አየ። በፈጣሪ ወይኔ! ምንድን ነው ይሄ? አይ! የወንድሞቹ ጩኸት ማዊ ግራ አጋባው እና ተመለከተ። ለምንድን ነው ወደ እኔ የምታዩት? እንዳታዩ ነግሬያችሁ ነበረ። ብዙ ጊዜ እንዳታዩ ዞሩ ስላልከን አጓጓን። ቀላል መመሪያ ነበረ። እሺ ቀጥሉ፣ እዛፉ። እየሞከርን ነው። በዛ ጊዜ ማዊ ኃይሉን እንዳለ ተጠቀመ። ናውጣ! አሳው ጠንካራ ነበር፣ ግን እንደ ማዊ አይጠነክርም። በስተመጨረሻም ወጣ። ምን ያክላል? ማዊ ከጀልባው ወጣና ተመለከተ። አሳ ግን አልነበረም። ትልቅ ደሴት ነበረ። ውብና የለመለመ ነበረ። ትላልቅ ውብ ተራሮችና ጋራና ሸንተረር ነበር። ከምታስቡት በላይ ለም ነበረ። እንዴት ያምራል! ማዊ እንዴት እንዲያረክ? እኛ ነን ያረግነው። ማዊ ተመልከት! በአንድ ኩሬ ውስጥ መንደሩን ለአንድ ወይም ለ3 ቀን ሳይሆን ለሳምንት የሚመግብ አሳ ነበረ። ማዊ የሚገርም ነው። አሁን ሁሉም ይጠግባል። አዎ አሳ መብላት ካልሰለቸኝ። በዛ ጊዜ ውሃው ዳርቻ ላይ መንደርተኞቹ አዲሱን መሬት ተመለከቱት። ዋው! ይሄ እውነት ነው ወይስ በህልሜ ነው? ወንድሜ እኔም ይታየኛል። ዋው! ግዛቱ ለሁሉም ታየ። ተደሰቱ። ሲደርሱም ማዊ ከወንድሞቹ ጋር ሲመጣ አዩ። ማዊ ማዊና ወንድሞቹ ትልቅ መረብ በአሳ ሞልተው ይዘው መጡ። ሁሉም ተገረሙ። አናት ያጥረኛል። ይሄ ሁላችንንም ይመግበናል። እንደ ማዊ አይነት ሰው ስላለን እድለኛ ነን። ወንድሞቼ ባይኖሩ አልችለውም ነበረ። ግን እኮ መሬት ጎትተህ አውጥተሃል። አሁን መንደርተኞቹ ሰፋ ብለው መኖር ይችላሉ። ሰፋ ብለን እንኖራለን። ሁሉም ማዊና ወንድሞቹን አቀፏቸው። ሴቶች ወደ ስራ እንግባ። ዛሬ ድግስ አለ። እራት እንስራ። ልክ እንደዚህ ማዊና ወንድሞቹ ደሴት ወጥተው ከመሬት ውስጥ አወጡ። አሁን በደቡብ ኒውዚላንድ ይገኛል። የማዊ ጉዞም ይቀጥላል። ታሪኩ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሰው የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን። ገና ቢያልፍም እኛ ለልጆ አሪፍ ስጦታ ማምጣታችንን አላቆምንም። አሁን ደግሞ ልጆን እልል የተባለለት ፓይለት ልናደርግ በራሪ ሄሊኮፕተር ይዘን መተናል። ለአጠቃቀም ቀላልና አዝናኝ ከቤተሰብ ጋር ሆነ ብቻውን የሚጫወቱበት በራሪ ሄሊኮፕተር ሪሞት እና ቻርጀር ያለው እስከ 15 ጫማ ከፍታ ከፍ የሚል ክንፎቹ ፕላስቲክ በመሆናቸው ህፃናትን አይጎዱም። ይደውሉልን፣ ያሉበት እናደርሳለን። ዋጋው ኪስ አይጎዳም። በ999 ብር ብቻ